ስለ ነገር ሙዚቃ ጻፉ ብትባሉ ለምሳሌ ስለ ሰላም ጻፉ ብትባሉ ብዙ ጊዜ አሁን ያለው ነገር ምንድን ነው የሚሆነው ብዙ ጊዜ የተለመደው የተለመደ ነገር አለ ራሷን ቃሏን ይዞ አርባ ጊዜ ማለት እዛ እሷን ማቆለባበስ ምናምን ይሄ አርት አይደለም አንዳንድ ፊት ከመጣ ግን የሆነ ስዕል መስጠት ትችላላችሁ የሆነ ጊዜ ስለ ሰላም ውድድር ተካሂዶ ያለፈ የስዕል ስራ ሚል ነገር አንበብ እና ሰላምን ግለጹ የሚል ውድድር ተደርጎ ያሸነፈው ስዕል ትልቅ ባህር ላይ ነው ወራጅ ወንዝ ነገር ላይ አንድ ዛፍ ብቻ ንበቅላለች እና በጣም ውሃ የውሃ መጥለቅለቅ ምናምን አለ ዛፍ አለ እዛ ላይ አንድ ጎጆ አለ አንድ ወፍ በሰላም ቁጭ ብላለች ጸጥ ባለ እንትን ማለት ነውእና ሰላም ማለት እንደዚህ በሚተራመስ ነገር ውስጥ ምናምን ተረጋግቶ ይሄ ገልጸዋል ተብሎ አልፏል እና አንዳንዴ ስዕል ሲሆን አሁን ስዕልና ሙዚቃ የሚለያየው ምንድ ስዕል ሳሌዎች በጣም ያስባሉ ስዕልና ቀለም ወይም ቅርፅን ይዘን ያን ነገር የሆን ነገር እንዲገልጽ ለማድረግ ብዙ ነገር የበልጠ ይጥራሉ ሙዚቃ ግን አሁን ቀላሏ መንገድ ምንድነች ቃላቱን መጠቀም ነው ዲም ደጋግሞ መጠቀም አይነት ነገር አለ አንዱ ወይ ነው ግን እሱ ብቻ ከሆነ ማነስ የዚች የይታ ማነሱ ይኖራል ማለት ነው ሲሆን ስለ ሰላም ቀርታ ስለ ረሃብ ወይ ነገር ከሆነ ቀጥታ ያለውን ነገር ስለ ዱራራዊት ሲባል አንበሳ ብሎ መጀመርና ምናምን እንደሱ ከሆነ ትንሽ እይታ ላካርጓ ያ ማለት ምንድነው ኪነጥበባዊ ይዘቱ ሳሳ ማለት ነው ወይም ማንም ሰው የሚያደርገው ነው አሁን የሆነ ሰው መንገድ ላይ እንደ ቃለ መጠይቅ ጠርታችሁት እስቲ ሰላም ትላ ሲባል ሰላም ምናምን ከሚለው የሆነ የተለየ እይታ ካላመጣን ኪነጥበባዊ ነገሩ የሳስቷል የደከመ ነገር ማለት ስለዚህ እይታችን ኪነጥበብ በጣም በተለየ መንገድ ማየት መቻል አለበት እና አለም ላይ በጣም የሚደነቁ ስራዎች አንዱ ይሄ ነው በተለይ ግጥም ጸሐፊዎች የቆዩት እኛም ሀገር ውጭም በጣም የቆዩት በተለይ ብዙ ጊዜ ማነሳው ምሳሌ አለ ዊአር ዘ የሚባል ዘፈን አለ ታቆታላችሁ ተስፋ አርጋለሁ ብዙ የአሜሪካ አርቲስቶች አንድ ላይ ሆነው በማይክል ጃክሰን እና ሊዮኔል ሪቼ ጻፉት ዘፈኑት በ1977 ኢትዮጵያ ውስጥ ትልቅ ረሃብ ነበር ድርቅ ነበረ ለዛ ገንዘብ ለማሰባሰብ ተብሎ ነው የተሰራው እና ለአፍሪካ ብለው ነው የሰሩት እና እሱ ላይ በጣም ይገርመኝ ነገር አለ ኢትዮጵያ ውስጥ ሰው የተራበ ነው ተብሎ ኢቭን የእኛ ሀገር የነበረው በጣም በረሃብ የከሱ ሰዎች ፎቶ ኢቭን ስቱዲዮ ገብተው ሊቀረጹ ሲሉ ሁለት አበሾች ሄደው በአማርኛም በእንግሊዝኛም ንግግር ያደረጉ ነበር ና ለኢትዮጵያ የተሰራው ግን ምን አረጉት አንደኛ አፍሪካ አደረጉት ኢትዮጵያ ብለው እንትን አላደርጉትም? አርቲስት ፎር አፍሪካ ዩኤስኤ ዩናይትድ ስቴትስ ኦፍ አሜሪካ ነው አይደል ግን ዩናይትድ አርቲስት ፎር አፍሪካ ምናም ብለው አንደኛ እንደሱ አደረጉ ሁለተኛ አንድም ቦታ ላይ ረሃብ የሚል ነገር የለውም አንድም ቦታ ላይ ይህን በደንብ ነገ ከማሰማቸው ነገር አንዱ ስ ይሆናል ረሃብ የሚል ነገር ስለ ነው ግን አንድም ቦታ ረሃብ የሚል ነገር ስሙም አልተጠቀሰም ይሄ ነው ይሄ ነው ፐርስፔክቲቭ አንድ እይታ ይሄ ነው ምንድን ያደረጉት የዓለም ትልቅ አንድ ቤተሰብ ነን የእግዚአብሔር ህዝቦች ነን ሁላችንም ቤተሰብ ማለት ነን ስለዚህ አንዱ ሲቸግር አይ ሌላ ሰው ይረደዋል ብለን ራሳችንን አታለን ለምን ዞር እንላለን ሁላችንም አንዳንድ ነገር ብናደረግ ህይወት ነው የምናተርፈው ከዚህ የበለጠ ነገር የለም የሚል ግጠም ያለው እንትን በሉት ነገ አናላይዝ ለማድረግ እና እንደዚህ አይነት ምልከታ ነው ያደረጉት ይሄ በጣም የሚገርም ነገር ነው እስካሁን ድረስ ይሰራል ግን ኢትዮጵያ ተርባለች ድረሱላት ሚል ዘፈን ቢሆን የዛን ዓመት ብቻ ይዘፈናል በቃ ይቆም ነበር ለሁሌ አይሆንም አሁን ግን አሁን ድረስ ሀይቲ ላይ የመሬት መንቀጥቀጥ ሲሆን ብዙ ቦታ ላይ በየቦታው የሆነ ችግር ሲፈጠር ስቲል ይጠቀሙታል ለምን ያርዘ ውልድ እኛ ያለምነን አንድ ቤተሰብነን እንርዳ እናግዝ ምና የሚል ነገር ነው እና ይሄን በጣም የሚገርመኝ አጻጻፍ ነው እንደዚህ አጻጻፍ አሁን ዘፈኖች ለምን ያረጃሉ ያረጃሉ ስል ነገር ይረሳል ልክ አንዳንዴ ይባላል እንደ ጋዜጣ የዛሬ ጋዜጣ የለቱ ይነበባል በቃ ያልፋል ዝም ብሎ ምናምን እቃ መሸጫው ልታገኙ ትችላለች ምናምን እንደዚህ ነገር ግን መጽሐፍ ፍቅር እስከ መቃብር ግን እንደዛ አይደለም ሁሌም ትውልድም ሲመጣ ያደንቀዋል እንደዛ አይነት ነገር እንዲመጣ ከሚያደርጉት ነገሮች አንዱ እንደዚህ የሆነ በጣም ዩኒቨርሳል የሆነ ህዋዊ ለሁን ሁሉን የሚመለከት እውነታ ላይ ፋክት ላይ ያተኮረ የምንጊዜም ከሰው ጋር የተሳሰረ ሲሆን ጥሩ የመቆየት የመደመጥ ነገሩ ያድጋል ማለት አለበዛ ዛሬ የተደምጦ ያልፍ ይሆን ነገር የዛሬን ነገር የሆነ እንደዚህ አይነት ነገር እንዲሁ ለዛሬ ለዚሁ ጉዳይ ብቻ ወይም ዛሬ ተነገረ ማስታወቂያ የለም እዚህ ጋር ና የሚባል በቃ ነጋ እናስታውሰውም ባለፈው እኮ እንዲህ ማስታወቂያ አይባልም በቃ እንደሱ ይነት ነገር ይሆናል ዘፈን አንዳንዴ እንደዚህ ከላከታችሁ ለዛ ሁሉ ትልቁ ነገር ምንድን ነው አንደኛው አንዳንዱ የሙዚቃው ጥራት ምናምን ይባላል ከዛ በፊት ከሰው ህይወት ጋር የሚተሳሰረው የሙዚቃ ኳሊቲ አይደለም ይሄ ነው እይታችሁ ነው እይታ ይሄ ማንን ይመለከታል ዜማ ደራሲ ብዙ ጊዜ ዘፋኝ የራሱን ካልጻፈ ላይመለከቱ ይችላል ግን ዜማና ግጠም ሲጻፍ በዚህ መንገድ ከተሰራ በጣም ትስስር ዘመናት የመቆየት አቅም ያለውን ነገር ይፈጥራል ማለት ነው ይሄ ነው ሌላ ፈጠራን ይጠይቃል ሁሌ ሁሌ አሁን ይሄን አንድ ሀሳብ አያችሁ ከዛ ይሄን በልዩ አይን አያችሁት ይሄን ነገር ለምን በእንደዚህ መንገድ አልገልጸውም ተብሎ ብዙ የቆዩም የልጅነት ተረቶች ምናም እንደዚህ ነበሩ የቆዩ ተረትና ምሳሌ የሚባሉ ምናም ነገሮች የሆነ ማስተላለፍ የሚፈልጉትን መልእክት እንግዲህ ትልቅ የድሮ አባቶች እንደዚህ አይነት ጥበብ ነበራቸው በሆነ በጦጣና በጅብ ምናምን አርገው እንትን አርገው ልጅም በማይረሳው መንገድ ግን ዝም ብሎ እንደንትን እንትን አታርግ እንደዚህ ምናም ይባል ሊረሳ ይችላል በዛ መንገድ አመጣችሁት ከዛ ቆይ ስለዚህ ነገር

ከነ ሙሉ አቋሙ እንትን ስታደረጉት ከምታዩበት ነገር አንዱ በምን አይነት ፐርስፔክቲቭ አቀረበው አንዳንድ ካርቶን ስዕል አይታችኋል አሁን አሁን የለም ብዙ ምስል ግን በጣም አለም ላይ አንድ ትልቅ ዘርፍ ነው በዚህ ራሱ ኤግዚቢሽኖች አለ ውድድር አለ እና ጋዜጣ ላይ ምናምን ምትን ያደረግ ነበር በሆነች በአንድ ስዕል በጣም ብዙ ሀሳብ ይናገራሉ ብዙ ጊዜ ትችት ምናምን ካርቶን አዲስ አደለማ ልሳላንድ አልችልም ግን ገብታዎች አላል ካርቶን የሆነ የሽፈት ወይ ወ ነገር ያደረጉትና ፊትለፊት ያልሆነ ወይ የሆነ መግለጽ የሚፈልጉት ሰውነቱን ራሱ የሆነ አካሉን ትን ሲያደርጉት አለው ትርጉም አሉ ሆዱ እንዲካረጉት ወዳም ለማለት ሊሆን ይችላል አለው ትርጉም በራሱ እና ፈጠራ ያ ልክ ይሄ ነው ልክ አንደኛ አይታ ኦኬ ይሄን ሐሳብ ነው መናገር ፈልጎ ከዛስ በምን አይነት መንገድ በሆን አይነት ነገር ከሆን ነገር ጋር አገናኝተውት እና ልክ ዘፈንም ስትገመግሙ አይሄ ኪነጠባባዊ ዘቱ ጥሩ ነው ጥሩ አይደለም ደስ ይለኛል የሚለው ሌላ ነው ከስሜት ጋር ግን ጥሩ ነው ጥሩ አይደለም የሚለው የምታየበት አንዱ ምን በዚህ መሆን አለበት እስከዛ ያለው እንዳለው ነው እንግዲህ እኔ አካዳሚኩን ሳይድ እየነገርኳቸው አንዱ ይሄ ነው ለየት ያለ ፐርስፔክቲቭ ምልከት አነበረ ክሬቲቪቲ ተጨምሮበታል ወይ ከዛ ሶስተኛ ነገር ይመጣል የሰራው ሰውዬ ሁለቱ ጥሩ ከሆነ ይሄ ነገሮች ጥሩ ከሆኑ ሶስተኛው ጥያቄ ውስጥ አይገባም ካልሆነ ግን ጥያቄ ውስጥ የሚገባ ነገር አለ ምንድነው ታለንት ወይም ተሰጦ የሚባል ነገር አለ ይሄ በጣም አስፈላጊ ነው ቅድም ኪነ ጥበብ አማተሪዝምን ይፈቅዳል ብያቸዋለሁ አማተር አንድ ሰው የግድ ትምህርት የተምረው ሆኖ ሰባት ዓመት ዩኒቨርሲቲ ገብቶ ላይሆን ይችላል ጥሩ ሙዚቃ መስራት ይቻላል ያ ሳይሆን አማተሪዝም ይፈቅዳል ግን አስፈላጊ ከሆኑት ነገሮች አንዱ በአማተርም ቢሰራ በጣም አስፈላጊ የሆነው ነገር አንዱ ምንድን ነው ተሰጦ ነው ነው የመቅጠም ያለው ጥሩ ቋንቋ ነው ኬት ይመጣል ከእግዚአብሔር በመማርም እሺ በመማርም ያው እሱ ጥያቄ በመማር ነው ወይስ ከእግዚአብሔር ነው የሚለውን እሱን እሺ እሺ ነበር ያወጣው ሰጦ ነው በተፈጥሮ ያለ ተላምደነው ወይም ነው ምናምን ነገር በመለኮታዊ ነገር ሊሆን ይችላል ደግሞ ውርስ አንዳንድ ነገሮች ይመጣሉ እሱ ነው ጥያቄ ያውነሽ በደም የሚለውን እሱ ጥያቄ ውስጥ አለ ግን እንያዘው ጥሩ ነው አሁን እናነሰዋለን እዛው እሺ ብለን ስንጠይቅ መጀመሪያ አንድ አለ ከፈጣሪ እኔ ተቀብያለሁ ማለት ነው ሶፍት አንዳንድ ጊዜ በመማር ይመጣል ሼር በመደራረግ አንዳንድ ጊዜ ደግሞ እንዲሁ ሳይታወቅ አንዳንድ ጊዜ ሰዎች ሳለንታቸው ሳያውቁት የሆነ ታይም ላይ ያወጡትና እንዲ አቅም እኳለ ለምን የሚባል የድንገተኛ ይመጣነገርለና እሱ ተስጦ ሲሆን ከፈጣሪ የተሰጠ ነው እና ሁለተኛው ተሰጦ ደግሞ ያልኩ አንተ ወይም ሌላ የሚያስተምር የሚመጣ ሰው የሚሰጠን ሌላ የሚሰጥ ነገር አንዳንዴ እውቀት እንደዚህ ነው የምታውቁትን ነገር እስከ ጥግ ምንድን ነው በነገራችን ላይ በጣም አለም ላይ ልዩ ለየት ያለ ነገር ያመጡ ሰዎች ምን አንዱ ኳሊቲያቸው ነው ታውቃላችሁ የሆን ነገርን አሁን ለምሳሌ እዚሁ ሙዚቃ ለምሳሌ ከለር ሊሆን ይችላል ፒች ቅላጼ ምናምን እሱን ጥግ ድረስ ምንድን ነው ብሎ መመራመር እኛው ነገር ልክ ስናቀው ቅድም ያልኩት በቃ ልክ ኮግኒቲቭ ላይ ሰው ይነግርናል እንትም ማለት ቅላጼ ማለት እንደዚህ ነው ኦኬ በቃ ኮግኒቲቭ ጋር ቆመ ማለት ነው እና አንዳንድ ሁን ተሰጦ አታቁም ብያ አለም

ማሳደግ እውነት ነው ስለዚህ የተለየ መልስ አለ የተለየ መልስ እሺ ፀጋ ጥሩ ቃለች በአማርኛ በጣም ጥሩ ጸጋ የሚባለ በነፃ የተሰጠ ነገር ማለት ነው በነፃ ፎር ግራንትድ እንግሊዝኛው ጊቭን ፎር ግራንትድ በቃ የሆን ነገር እናንተ የሆነ ነገር ስለሆናችሁ ስለሆነ ስልጠራችሁ ነው ሳይሆን የሆነ ሰዓት ራሳችሁ እንደዛ ሆናችሁ ታገኙታላችሁ ፀጋ እንዲሁ በካልኩሌሽንም ነገ ተመልሳለ ተብሎ አለም የተሰጠ በቃ ሁሉም ሰው ጋር የሆነ ነገር ይኖራል አንድ አቢሊቲ ይኖረዋል ስለዚህ ተሰጦ አንደኛ ችሎታን የሆነ አይነት ችሎታ ነው አቢሊቲ ነው አቢሊቲ የሆነ ነገር መቻል የሆን ነገርን የማድረግ ችሎታ ይለያያል ብዙ አይነት ያለው ብዙ ጊዜ ተሰጦን ስናነሳ ከንትን ጋር እናገናኘዋለን ከኪነጥበብ ጋር ብቻ ነው ምናገኝ ግን የሁሉም ነገር አለ አሁን መካኒካል ነገር ላይ ማለት ይ መፍታት ቶሎ የሚገባው ሰው የሆን ነገርን ቶሎ እንትን አንብቦ ምናምን ብትንትንትን አርጎ የሚገጥም ሰው ምናምን ወይ የሆነ ሂሳብ ላይ ምናምን እንትን ያለ ሰው እንዳሉ እንደዚህ አይነት ተሰጦች የተሰጡ ማለት ነው ስለዚህ አንደኛ አቢሊቲ ነው ችሎታ ነው በውልደት የተገኘ ብዙ አይነት እንትኖች አሉ ኢንቦርን ኢንቦርን የሚባላል እንዲህ በቃ ሰው ሲወለድ አንድ ነገር አብሮ ይሰጠዋል የሚባል አ ከበርዝ ጋር ይመጣ እና እንዲሁ በመወለድ እንዲሁ ሰው የሚያገኘው ነገር ነው ይሄ ሳይንሱ ነው እንግዲህ እንደዚህ ቢለው እንደኛ ደግሞ ሃይማኖታዊ አይን ሀገር ላይ ደግሞ ምንድን ምለው ከፈጣሪ የተሰጠው ከእግዚአብሔር የተሰጠ ነው ወይም ደግሞ ሁለተኛውን ተፈጥሮ የሰጠችው ይባላል ያው ተፈጥሮ ማለት ከፍጥረቱ ጋር አብሮ የመጣ ሲፈጠር አንድ ሰው ሶስተኛው ከእግዚአብሔር የተሰጠ ማለት ነው ስለዚህ ከፈጣሪ ሌላ ወሳኙ ነገር እንዲሁ የተሰጠ እንዲሁ አንድ እንዲሁ የሆነ ይህን ስላረኩ ነው ምናምን እንደዚህ የወንኩት ትምህርት በደንብ ስላጠናው ነው እንትን የሚባል አይነት ነገር አይደለም ይህም በምድ ነው የምታውቁ ትንሽ ልጆች ላይ የሆነ ያላችሁ አንድ አመት ልጅ የሁለት አመት ልጅ ወደዚህ ያለም መጥቶ ቤተሰብ ውስጥ ማንም ሲያደርግ ያላ ነገር ነገር ሲያደርግ ልታይ ትችላላችሁ ህጻናቶች ላይ እዛ ይሄ ተፈጥሮ እንዳመጣው ምናምን ታቃላጅ በተለይ ሙዚቃ ላይ ህፃናቶች ምናም አይታችሁ የምታውቁ ከሆነ አንድ አመት ከአንድ በታች ሙዚቃ ሲሰሙ የሚንቀሳቀሱት ነገር አል ሁሉም ጋለ እንደዚህ ነገር የማድረግ ብዙ ጊዜ የሚባል ነገር ሰው በተፈጥሮ አርቲስት ነው ሁሉም ሰው ከአርት ጋር አብሎ ይወለዳል ከዛ የሚያድግበት አካባቢ ላይ ያንን ነገር ሳያገኘው ሲቀር የአርቲስትነቱ እየቀረ ይመጣል ሁሉም ሰው ለዛ ነው አሁን አሁን የሰለጠነው ማለም ትምህርት ቤት ላይ ሁሉም ነገር እንዲቀርብላችኋል ሁሉም ኳሱም ስዕሉም ሙዚቃውም ሁሉም ነገር እንደውም ብዙ አውሮፓ ምናምን ኬጂ ላይ እንደዚህ ነው እንዲማሩ ምናምን ፊደል እንዲቆጥሩ አይፈለግም በቃ ጨዋታና የሆ ነገር እንዲያገኙት ከዛ በላ ክፍል ሲገቡ ጀምሮ ይለዩቸዋል ይሄ ሙዚቃ ነው የሚወደው ይሄ ምናምን ይባላል ሰው ሁሉ አለው በተፈጥሮ ስለዚህ በነፃ የተገኘ ነው ወይም ደግሞ ጥሩ አማርኛም ድሮ ጸጋ ነው ጸጋ ግሬስ ማለት ፎር ግራንትድ የተገኘ ሁሉም ህፃን አለው ሲያድግ ማህበረሰብ አርቲስትነትን ከውስጡ ያወጠዋል ብለው ነው ሳይኮሎጂስቶች የሚከራከሩት ሁሉም ሰው አለ የሆነውን ነገር አለው እና ወደ አንደኛው የበለጠ ያደላ ይችላል ግን በተፈጥሮ አልና ትምህርት የሆነ ነገር ሰው ይሄንተው ይሄን ትንበል ይሄ አይባለም እንትን አተው ምናምን ኳስተው ምናምን ተው ሙዚቃ ሲባል ወይም ደግሞ አካባቢው ላይ ያን የሚያደርግ ሰው ሲያጣ እየተወ ይሄዳል ለዛ ነው ቅድም ያልከው እዛ ጋር እና ሰው የሆነ እድሜ ላይ ደርሶ ምናምን የሆነ ነገር ያገኘዋል የሆነ ጊዜ ላይ የእሱን ታለንት ወይ የሆነ እን እንደዚህ ነገር አለው እንዴ ተብሎ ያን ሁሉ አመት ግን አብሮ ነበረ ሳያውቀው ነው አንድ ሰው ይሄ ነገር የሚመጣው ማለት ነው እንጂ በእድሜው ያገኘው ነገር ሲሆን እንዲሁ ድንገት የሚመጣ እንደዚህ አይነት ነገሮች ይከሰታሉ ማለት ነው ስለዚህ ተሰጦ ወይም ታለንት በጣም ትልቅ ነገር ነው ይሄም በጣም ተግዳሮት አለበት አሁን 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 ያለው ዘመን እና የሙዚቃ ሲስተም ታለንት ላይ ትልቅ ተግዳሮት አለበት የሙዚቃ በጣም አሪፍ ዘመን የሚባል ነበረ ታቆታላችሁ በኦል ኦቨር በ ደረጃ በጣም አሁን ድረስ አሁን ሰው ጉድ የሚለው የሙዚቃ ዘመን ነበር መቼ ነው 12ሳዎች ስልሳ ሰባ ሀምሳዎቹ ግማሽ ጀምሮ እስከ ሰባዎቹ እና ትንሽ መጀመሪያ ይሄ ኤሌክትሮኒክስ እና ዲስኮ የሚባል ሙዚቃ እስከመጣበት ጊዜ ድረስ ከዛ በኋላ ነገሮች ከዛ በፊት ያን ዘመን ልዩ ካደረገው ነገር አንዱ ምንድን ነው አንድ ሰው በፍጹም አይወጣም ነውር ነው ያለ ታለንት አይወጣም ቢልም አይችልም አሁን ግን ይችላል ለምን ለምን ሳቃቸው ድሮ አይቻልም ነበር አሁን ይቻላል ይቻላል በደንብ ተችሎ አይተናል ድሮ በፍጹም አይሆንም አንድም እንትኑም ረ ምናምን እንደ ነር በቃ ሰውም እንትን ይልል እንደዚህ ድፍረትም የለም ያኔ ትንሽ አሁን ድፍረት ያበላል ድመት አሁን በደንብ ነው በቃ እንደውም የደፈረው ነው ላይ የሚገኘው እንደዚህ አይነት በብዛት እውነቱን ለማውራት እኔም ብዙ ቦታ ሄዳለው ስልጠና በጣም ብዙ እንዳንዴ ክፍለ ከተማ አካ የሆነ ቦታ ላይ ትምህርት ቤት የሆነ ቦታ በግል ጠርተው በጣም ብዙ የሚገርም ነገር አለ ግን አየሩን የያዘው ነገር ግን እሱ አይደለም አሁን በእኔ እይታ ማለት ነው በጣም ጥሩ ነገር ቤት ውስጥ ተደብቋል እና ጥሩ ነገር ያሉ ሰዎች ደግሞ ይፈራሉ አይ አሁን እንደነንተና ካልመሰልክ ህዝቡ አይፈልግ ምናም ይባል ነገር አለ እና ለምንድን ነው ይሄ ዘመን ለደፋሮች መንገድ የከፈተው በምን ይመስላቸዋል ለምን ይመስላችኋል እሺ ለምሳሌ ተሰጦ ደግሞ ታለንትን የምናሳየው ለተደራሲ እና ተደራሲ ጥሩ ነገር የሚፈልግ ከሆነ ጥሩ ነገር ይዘለት ይቀርባል ግን ጥሩ ነገር ጥሩ ያልሆነ ያልበሰለ ነገር የሚያዳምጥ ተደራሲ ሲኖር ይፈጠራል እንደዚህ ነገር ይኖራል ተቀባዩ ሰው የሚቀበለው ከሆነ ያለ ታለንት የሚቀበለው ከሆነ ማለት ያለ ታለንት መሆን ይችላል ማለት ያዘልጅ ጥሩ ነጥቤ አድማጭ ኦዲንስ ኦዲንስ ትልቅ ነጥብ እሺ ሁለተኛ ሁለተኛው ደግሞ ይሄ ያለመገጣጠም ጉዳይ ምክንያቱኛው ከሙያተኛ ያለመገጣጠም ነገር ምክንያቱም አሉ አሁን እንዳልካቸው በየቤቱ በጣም ቆንጆ ሆኑ ነገር ኖሯቸው ያንን ቆንጆ ነገር ላይክ አሁን እንዳለ አምራ የምትወጣበት መንገድ ፖንት የሚያደርጉ ሰዎችን ሲያጣ ይቀመጣል ቤቱ ሌላው ደግሞ ያው አለማችን ላይ ገንዘብ እየገዛ እውነት ነው ከካፒታሊዝም ወደዚህ ችግር አለ አለም ሆናለች ቤተሰብ ሃይማኖት ምን ሁሉ ያልነካው ነገር የለም ገንዘብ ገንዘብ ኖሮት ላይታወቅ ሰው በገንዘብ እውቅና መግዛት ሰው ወይም ደግሞ በሌላ መንገድ ደግሞ እውቅና ወደ ገንዘብ እየተሸቀጠች ነው ሰው ተማሙት እውቅና ያገኝና በእሱ ብር ለማግኘት የሚደረግ ነገር በጣም ብዙ ትግላል ጥሩ ጥሩ ምጥቦች ናቸው አሪፍ ነው አሪፍ ነው አይፈቅድም ነበር አሁን ይፈቀዳል ለምንድን ነው ታለንት የሌለው ሰው በደንብ እድል እንዲያገኝ ይሄ ዘመን ዘመኑን የፈቀደው ገብቷ ቻላል አልነበረም እንደዚህ አይነት ነገር ለዛ ነው አሁን ወርቃማ ጊዜ የሚባለው ኦልዲስ ጎልዲስ በአለም ደረጃ እኮ ነው ኢትዮጵያ ብቻ አይደለም ምንድን ነው ያን የነበሩት በዘመኑ እንኳን ይጭ እነዚህ እንኳን ዝም ብሎ ናቸው የሚባሉት እንኳን ስራዎች ዛሬ ላይ በጣም ይገር ምን የሚጣል የሌለበት ብዙ አብዛኛው ሚጣል አይደለም በቃ ኢቨን በምንድነው የምታውቁት ውጪ ሳምፕሊንግ የሚባላለ ሳምፕል

ይህን ዘመን ወርቃማ ለማድረግ በጣም ማገዝ ነበረበት ግን አረዳም ያው የገንዘቡ ጉዳይም እንዳለ ሆኖ አረዳም እስኪ መልከታችሁን ለምን አንተ ጋር ነበርኩ እሺ አሁን እያልኩ የነበረው ቴክኖሎጂ ያው ቴክኖሎጂን ስናነሳ በብዙ መንገድ ነገር ግን እኔ ቴክኖሎጂ ሲነሳ ምን አስባለው ከዚህ ሀሳብ ጋር ተያይዞ ብዙ ሰው አሁን በሙዚቃ ዘርፍ ነው እኛ እያውራናል አሁን ለምሳሌ እኔ እዚህ ጋር ተሰጠው ብዬ ቀድም ያልኩትን ነገር ይዣለው የራሴን መክሊት የራሴን ተሰጠ ይዣለሁ ብዬ አስባለሁ ነገር ግን ሌላኛው ማህበረሰብ ወይም ደግሞ ስለ እንደዚህ አይነት ነገር ብዙ እውቀት ሳይኖረው ግን ከቴክኖሎጂ ጋር ተያይዘ በሚመጣ ነገሮች ተስቦ ተስቦ የሚገባበት ሁኔታ ሊኖር ይችላል ለምሳሌ ድምፅ ላይኖረው ይችላል የሆነ ሰው ኢንስፓየር አርግቶት ወይም ደግሞ ልክ እንደሱ ማለት ነው ተስቶ የሌለው ሰው ኢንስፓየር አርግቶት ሊገባበት ይችላል ምክንያቱም ምን አለ ቴክኖሎጂ አለ ቴክኖሎጂ ካለ እኔ ፈለገ እዚህ ጋር አሮቼም ሊሆን ይችላል ትንሽ ቢሆን የተወሰነ ነገር ብዬ ሊሆን ይችላል ያንን ድምዘን ግን እኔ በማላስቡ መልኩ ያ ነገር ካወጣልኝ እና ካሳምረልኝ ኦፍኮርስ ለምን ሙዚቀኛ ለሉ ወይም ደግሞ ለምን እንደዚህ አይነት እንትን ውስጥ ዘርፍ አልገባም ብሎ ሊያስብ ይችላል ያ ያ ትልቁ ነጥብ ይሄ ነው እዚህ ጥያቄ እኔ የመመጣበት መልስ ቴክኖሎጂ ቴክኖሎጂ በረከትም እርግማንም አለው ሁለቱም አለው ሁሌ ቴክኖሎጂ ሲባል አንዳንዴ በሚዲያም ራሱ ቴክኖሎጂ ቴክኖሎጂን እንደ እግዚአብሔር ማየት ምናምን ሁሌ ሁሌ ትን አይደለም ለምን ቴክኖሎጂ እንደውም ሰውን አውሬ እያደርገው ነው በጣም ቴክኖሎጂ ባልነበረበት ጊዜ ሰው የበለጠ ሰው ነበር የበለጠ ሰው ማለት ነው ሰባዊነቱ የበለጠ ነበር አሁን ግን እንትን ማድረግ የሰው ሚስጥር ማወቅ በዚህ ጋር እንትን ማድረግ ለተንኮል ገንዘብ መዝረፊያ መንገድ በቴክኖሎጂ ከዛ በአቋራጭ መውጣት መታወቅ ማደናቀፍ ምናምን ከጦር መሳሪያው ጭምር አሁን የመጡ ነገሮች አለምን በአንድ በተን ማጥፋት እንችላለን የሚሉ የሚፎክሩ ክሌር ምናምን ይህን ሁሉ ያመጣው ጊዜው ነው ቴክኖሎጂ ነው ዚህ መድረስ እና ሁሌ ቴክኖሎጂ በረከት ብቻ አይደለም ያለው እርግማኖችም አሉ ከርስ አለ ቴክኖሎጂካል ከርሶች አሉ እና ከነዛ ነገሮች አንዱ ኪነ ጥበብ ላይ ነው የመጣው ኪነ ላይ ምንድን ነው ሰዎች ለፍተው እንዳያመጡት እና ሁ ተለፍቶ ተጥሮ የሚመጣውን ነገር ዝም ብሎ በአቋራጭ የሆን ነገር ኢቭን አሁን አሁን የመጡት በቃ የሆነ ስልክ ላይ የሆነ ቢት ከፍታለ ከዛ በመለፍለፍ ብቻ ኔቨር ኮንሲደር ዛት አዝ ሚዚክ ይሄ እንደዚህ በራፕ እዚህ የምሰሩ ሰዎች ካላችሁ ለብቻ ያናግሩኝ በፍጹም ይሄ ምክንያቱም የሙዚቃ በጣም ኤሌመንቶች የሙዚቃ ኤሌመንቶች ላይ እንመጣለን በጣም ኢምፖርታንት ኤሌመንት ምንድ ነው ዜማ ነው ዜማ ከሌለው አደለም ሙዚቃ ግጥም አነባበብ እንኳን ዜማ አለው ዜና ራሱ ዜማ አለው አለም ነዋሴ ሲያነበውና ላሱ ሲያነበው አንድ አይደለም ዜማ አለው በጣም የራሱ ዜማ አለው ስለዚህ ዜማን የተወ ነገር በጣም አስቸጋሪ ለመቀበል ይከብዳልና ቴክኖሎጂ እነዚህ እነዚህ ነገሮች በጣም ቻሌንጅ የነበሩትን ነገሮች ተሰጦ እይታ ምንም ባይኖር የሆነ ነገር አድርጎ ማቅረብ ተቻለ ያ ነገር ምን ሰው ሁሉ ለምን ለፋሉ የሚል ፕላስ ሰዎች ተቀበሉት በሂደት መጥፎ ጎኑ እሱ ነው የኪነ ጥበብ ትልቅ እድገት ያለው እናንተ አርቲስቶቹ ጋር አይደለም እኛ ያለው እኛ በጣር ነው ብቻ አይደለም በምንድን ያለው ይሄ እንደ ኳስ ፖለቲካ ሃይማኖት ኪነጥበብ ጥበብ ምናምን ተቀባይ ያስፈልጓል ኢቨን ቴክኖሎጂ አሁን ለምሳሌ ስልክ ቴክኖሎጂ የሞባይል ስልኮቻችን መጀመሪያ ሲመጡ የነበሩት በአካል ትልቅ ብዙ ነገራቸው ቀርፋፋ ነበር አሁን ካለው ጋር ሲታይ ማለት ነው ግን አስቶሎቶ አሳድገውት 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 አሁን ያለበት ደረጃ ደረሰ ለምን ደረሰ ሰው ስለተቀበለው ነው ከስር ከስር ስልክ ሲመጣ ሰው ይገዛል ከዛ ፋብሪካዎቹን አበረታታቸው ቱሉ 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 አዳዲስ ነገር እንዲያመጡ አደረጋቸው እና በጣም ይያያዛል ከተቀባይ ጋራ በጣም ይያያዛል እና ሙዚቃ ላይ አሁን የተሳሳተውን ነገር አድማጭ ሲይዘው ወይም ደግሞ ጥሩ ያልሆኑትን ቴክኖሎጂ ወለዳቸውን መልካም ያልሆኑትን ነገሮች በስፋት የመቀበል ነገር ከመጣ እየወደቀ ነው የሚሄደው ማለት ነው ዋናው ነገር በተለይም ደግሞ ምን ይጠፋል ታለንት ይጠፋል ዝም ብሎ በቃ አጋጣሚ ያለው ሰው ቴክኖሎጂን በደንብ የሚያገኝ ሰው ገንዘብ ያለው ሰው መሰራረቅ ይበዛል እኛው እንደኛ ከቨር በከቨር እንደሆነው እንደሱ ይበዛል ከከቨር አንድ ነገር አምናለሁ ደስ የሚለኝ ጥሩ ነው ትውልዱ ማመኑ ጥሩ ነው ጥሩ ነገር ወደኋላ ነበር ብሎ ቢያንስ እስከ ዘጠናዎቹ ድረስ ጥሩ ነበር ከሚሊኒየም ወደዚህ ያለውና ወደዚ ያለው ሲታይ በከለር ይለያያሉ ታቃላችሁ እ ከሚሊየም ወደዚህ ያለው የኢትዮጵያ ሙዚቃ ና ከዛ በፊት የነበረው ሙዚቃ በጣም ይለያያል ስልሳዎቹ ምናም እንዳለ ሆኖ ሰዎቹ ዘጠናዎቹ ላይ በጣም አሁን ነው የሚገልግ ሲያልፍ ነው ንን ስትኖሩት አይታወቅም ሲያልፍ ነው የምታቁት በጣም አሪፍ ነገሮች አሉ ብዙ እና እነሱን መስራት ጥሩ ነው አንድ የሚያሳየው ነገር አለ ኦኬ ጥሩ ነገር ወደዛ ነው የሚለውን ዛሬ ወጡትን አለ ብዙ ከቨር የሚደረጉት ብዙ ዜና ይሄም አንድ ነገር ቢሆንም ግን የዚህ ቴክኖሎጂው ሌላ ቅድም የመጣው የገበያው የፍክክሩ ቶሎ ሰርቼ ላውጣ ጊዜው ሽሚያው እንትና ቀደመኝ ቶሎ እንትልበል በዚህ ልታወቅ መጀመሪያ ከዚህ ይሆናል በኋላ እንመጣበታለ ከቨር አንድ ቶፒክ አለኝ ለብቻው ይኖራቸኋል ብዙዎቻችሁ ቢ እንትን አይደለም ያለ ነው አለም ላይ ሁሉ አለ ግን በዘራይት ወይ መስራት በትክክለኛው መንገድ እና ጥሩ ምክንያት ያስፈልጋል አንድ ሰው ከቨር ይሰሩና አንዳንዴ ሬዲዮ ላይ ስለማጫወት ይመጡና ይሰጡኛል ናምና ለምን ምናም ብየስጠቃችሁ የሚሰጡ መልስ በጣም በቃ ዝግት የሚያደርግ ነው እንዳልሰማ ሁሉ ነገር ነው እና ጥሩ ስትሮንግ የሆነ ምክንያት ያስፈልጋል ተሰጥ በጣም አስፈላጊ ነገር ነው እውነታውን ስናውራው እየቀነሰ የመጣ ነገር ነው እየቀነሰ የመጣበት ምክንያት ደግሞ ጊዜው ያመጣቸው ነገሮች ናቸው አንደኛው ምንድነው ቴክኖሎጂ ሌላስ ፉክክር በጣም እንትን ያለ ለምሳሌ አንድ ሰው የሆን አይነት ነገር በቴክኖሎጂ ሰርቶ ሙዚቃ ያለሆኑ ነገር ሰርቶ ሲል ሰው ከተቀበለው እሱ ሌላ ምክንያት አለው በኋላ ፕሮሞሽን ምናምን እንትንን ያለ እንትን በግርግር ቲፎዞ ያካሄድ ምናምን አለ ሌላ አንዳንዴ ሊጠቅም ይችላል ግን አሁን ባለው አካሄድ ሲታይ ብዙ ጊዜ ለጥሩ ስራዎች አልጠቀምም። እውነታውን ስናየው አድማጭ ካልነቃ ቅድም ሌላው አንዱ ፋክተር ነው የአድማጭ እውቀት ነው አድማጭ ካልነቃ ግራ ሲጋባ ግርግር ያለበትን ነገር ይመርጥና ከዛ ጥሩ ስራ የሚሰሩ ሳይሆን ጥሩ ያለሆነ ስራ የሚሰሩ ሰዎች የበለጠ ተከታይ ያገኛሉ ለዚህ ጥሩ ስራ እየጠፋ ሄዳል ታለንት የለውም ሰው የበለጠ ድፍረቱንም አጋጣሚውንም ወደፊት የመምጣትንም ነገር እያገኛል ማለት ነው ስለዚህ ይሄ በጣም ወሳኝ ነገር ነው ይህን ታለንት እየቀነሰነ ያለው ያ ግን ማለት ይሄ ለእናንተ ለተስፋ መቁረጥ ምክንያት አይደለም መሆን ያለበት የበለጠ ስቲል ግን በታለንት ይታመናል የተለየ ነገር ያሳዩ ሰዎች አለ አሁንም ነጥሮ የመውጣት ነገር አለ በጣም አሁንም አጋጣሚዎቹ አሉ አንዱም አጋጣሚ ወይም አንዱም ደግሞ ምክንያት የሚሆነው ምንድ ነው መገናኛ ብዙን ወይም ደግሞ ያሉት መደላደሎች መንገዶች በሙሉ በማያውቁ ሰዎች ሲመሩ ለምሳሌ ዝም ብለው መገናኝም ዛ ላይ ቃለ መጠይቅ የሚያደርጉ ሰዎች ስለሙዚቃ ምንም ነገር የማያውቁ የጋዜጠኝነት ወይም ሚዲያ ላይ መውጣት አጋጣሚ ስላላቸው አንድ ሰው ሲጋብዙት ዝ ብ ህይወት ታሪክ ሙዚቃ ኮ በጣም ብሎ ያልፉታል በቃ እንትን የለም ሌላ ሀገር እንደዚህ አይደለም በጣም አውሮፓና አሜሪካ ሙዚቃቸውን ጥብቅ አድርገው በጠንካራ ጎኑ እንደዚህ በጎን የእኛ የሚመስሉ ማና ነገሮች ቢኖሩም ጠንካራ ሙዚቃ ማቆየት የቻሉት ክሪቲሳይዝ የሚያደርጉ ሀያሴዎች አሉ የሆን ነገር ሲመጣ ጋዜጠኛ ልክ ፖለቲከኞች ላይቻቸዋል ሃርድ ቶክ አርቶ ካላለ ፍጥጥ በጣም እንትን ብለው ከሰውዮ በላይ ነው መረጃ አዘጋጅቶ በጣም ከባድ ነው እንዲ ፊት ለፊት እንትን ያልክ በዛ መንገድ ሚያፋጠጧቸውና መጽሔት ላይ ምናም ይጽፉባቸው ሰዎች ስላሉ በጣም ይጠነቀቃሉ አድማጭም እነሱን ሊከተላል ኦ ነከ አይ ነገር ጥሩ አንድ ሰው ሚያቅ ከሆነ ያቃል አድማጭ ማያቅ ከሆነ ግን የባለሙ ያንተን ያዳምጣል አይ ነገር ጥሩ አለም እንትኖች እንትኖችኩ እንደዚህ ፈረዱ ይባላል ትንሽ አሁንኛ ጋር ያለው ብዙም አፍሪካ ሀገር ያለው ነገር ምንድ ነው የሆነ ሰው የሚዲያ ፕሮግራም ይዛል ማንም አሁን መያዝ ይችላል ማንም የሚዲያ ፕሮግራም ማንኛውም ሰው ምንም አይዲያ የሌለው ሰው ኳስ ተጫዋችም ሊሆን ይችላል ስለ ሙዚቃ የሚል ሰው ሊሆን ይችላል እንግዲ ያቀርባል የሚያቀርበው በምን ስም ነው የሚያቀርበው ጥሩ ሙዚቃ ወጣ እስኪ ስለዚህ ሙዚቃ ኳልቲ ነጋገር በሚል ሳይሆን አንድ እንትን ያወጣ ዝነኛ ሰው አለ የዝነኛ ሰው ማቅረቢያ ፕሮግራም ወይም ደግሞ ሰዎችን ዝነኛ የማድረጊያ ፕሮግራም ነው የሚዘጋጀው እንጂ ስለ ሙዚቃ የሚወራበት ፕሮግራም ብዙ ጊዜ የለም ያ ስለሆነ የበለጠ መንገዶቹን ያጠባቸዋል ስለዚህ ይህም ቢሆን ግን ሁልጊዜም እኔ ግን ቦታ ያለ ይመስለኛል ለታለንት ቦታ ስጡ አሁንም ያላችሁ ነገር ለማሳደግ ታለንት የሚያድግም ነገር ነው በነገራች ላይ ስለዚህ እሱን አርጉ ሌላ አራተኛ ነገር ቅድም የተገለጸው ኪነጥበብ ላይ በጣም አስፈላጊ ነገር ኪነጥበብ እያልኩ ነው ማውራው ሙዚቃ እያላችሁ ሰዱት እናንተ ያው ነው እያያዛል እኛ ጋም ሙዚቃም ላይ ዘርፉ ብዙ ነው ግጥም ይጽፍ ይኖራል ዜማ መደነስ አለ መስፈን መጫወት ሊሆን ይችላል አሬንጅ ማድረግ ሁሉ ነው ስለዚህ ጠቅለል ልብ አድርገን በኪነ ጥበብ ብናየው ሌላው ስነ ውበት በጣም ወሳኙ ነገር ስነ ውበት ነው የአርት በጣም በጣም አስፈላጊው ነገር አንድን ነገር ኪነ ጥበባዊ ይዘቱ ጠንካራ ነው ወይም በእንግሊዝኛው በጣም አርቲስቲክ ነው ቨሪ ማች አርቲስቲክ ኤስቴቲክስ ራሱ አንድ ጥናት ነው የፍልስፍና አካል ነው ስለ ውበት ነው የሚያስበው ስለ ስነ ውበት ነው ራሱ የሚባለው ስነ ውበት ስቲክ ስለ ውበት ነው የሚያወራው። በተለይ በጣም በአርት የሚገለጹ ውበቶች ለምሳሌ ሙዚቃ ላይ ከሙዚቃ ይልቅ ለምሳሌ የሙዚቃን ውበት ማወቅ ትንሽ ልምድ ይጠይቃል እና ደግሞ በሰል ያለም አድማጭ ይጠይቃል እንደ ህዝብም ግን ቢያንስ አሁን ለምሳሌ የስዕልን የኪነ ህንፃን ኪነ ህንፃ አርኪቴክቸር አርኪቴክቸርም ነው አርት ነው ሳይንስም አርት ነው እንደ ሙዚቃ ማለት ነው እና ከዚህ ህንፃ ጀምሮ አሁን ለምሳሌ አንድ ህንፃ ምናልባት አላቅም አሁን እኛ አይናችን ላይ ያለው አዲስ አበባ ምንድን ነው የተወሰነች ግንብ ከዘስ መስታወትና አልሙሊየም አራት ማዘን የሆነ ቤቶች በብዛት ሲያራ የሳጥን ድርድር ና እንደዛ አይነት ነገር ይበዛል ይ ከኢኮኖሚ ከድህነት ጋር የመጣም ነገር ና ቴክኖሎጂ ነው መጠቀም በአጭር ጊዜ ማድረስ በትንሽ ብር ህንፃ መስራት ምናምን እንደዚህ ነ ግን የቆዩ ከተማዎች ብትሄዱ በተለይ አውሮፓ በጣም ነው የሚገርመው ብቻውን የሆነ ህልም የሆነ እን በህንፃ ሰው እንደዚህ ንትማድረግ ይቻላል በጣም ከምሮ በላይ የሆነ አውሮፓ ላይ የማየት ድል ከገጠማቸው ወደፊት ስታያቸው በቪዲዮ ማየት ትችላላችሁእና ብዙ ጊዜ እኛ የምናየው ፊልም ላይ ምናምን አየው አላውቅም የአሜሪካ ነገር ይበዛል መሰለኝ ፊልሞቻችን ላይ አሁን የሆነ ቴሌቪዥን ከመጣ በኋላ ቱርክ ምናምን እንደዚህ መታየት ይጀምራል። ግን በደንብ ሪል ነጀርመን ኦስትሪያ ጣሊያን ምናምን ስታየው የቆየ ታሪክ ያላቸው ከተሞች በጣም የሚገርሙ በጣም ማለት የሚገርም እንትን ያላቸው እና አንዱ የሚለካበት እንግዲህ ስነ ህንፃ ህንፃ ከሚለካበት ነገር አንዱ አሁን የሚለካበት ነገር ነው ስፋት አለው ወይ ስንት ፎቅ አለው ስንት አገልግሎት ይሰጣል የፋንክሽናል አስተሳሰብ አላለ ስንት ክፍል አለ ስንት የሚከራይ እንትን ምናምን የሚባለው እና እንትን አለው ወይ እንደው ከበዛ ቤት ሲሆን ከጀርባ መዋኝ ምናምን እዛ ሄሊኮፕተር ብዙ ነገር ግን ከዛ በላይ እኩል ወይም በላይ በጣም በትልቁ ሰው የሚጨነቅለት ነገር ህንፃ ሲሰራ በኢንፕሪንሲፕል በመርህ ደረጃ እና በተግባርም ብዙ ለዚህ ዋጋ የሚሰጡ ሀገራት ላይ የምታየት ነገር ምንድን ነው ስነ በጣም ይጠነቀቃሉ ሙዚቃም ተመሳሳይ ነገር ይፈልጋል በጣም ስነ ውበት ላይ አለበዛ ምንም አንዳንዴ የልምድ ቤት ሰሪዎች አሉ አሁን ብለው በቃ እንትን አድርገው ይሰራሉ እና አንዳንድ አርክቴክት መሆን መማር የሆን ነገር መፍጠር መቻል አለበት እኩል ይሄ ሚና የሚሰጥን ነገር አንድ ፈንክሽናል የሆነ ግልጋሎት የሚሰጥን ነገር ከውበት ጋር አዛም ደ መምጣት ሙዚቃም ላይም እንደዛ ነው የሚደመጥ ነገር ነው እንትን ነው የሚደርስ መልክት ያስተላልፋል አብሮ ግን ውበት በጣም አስፈላጊ ነገር ውበትም አብሮ የሚታሰብበት ነገር ስነ ያለው ነገር መሆን አለበት ማለት ነው የሙዚቃ ስነ ውበት በምን በምን ይገለጻል ከእናንተ ልምድ ጥሩ ሙዚቃ ነው በጣም ያስጠላል እስከሚለው አላር በጣም ያንገሸግሸኛል ከሚለው ይሄ ሙዚቃ በጣም በጣም ምወደው ምናም እስከሚባለው የየራሳችሁ ፍርጃ አለ ኢቭን ሊሊያይም ይችላል ለአንድ ሰው ጥሩ የሚለው ሙዚቃ ላይሆን ይችላል አንድ የኪኔ ጥበብ እንትኑ ይሄ ነው እንደ ሳይንስ አይደለም ሳይንስ ሁለት ጁሃ አንድ ኦክሲጅን ካረጋችሁ ምን የሚፈጠረው ኤችቶ ውሃ ምንም ሌላ እንትን የለው አያከራክርም አርት ላይ ግን የየራሳችን አመለካከት ይለያያል ግን ይሄን ፍርድ የምታደረጉት በምንድን ነው ጥሩ ሙዚቃ ነው ጥሩ አይደለም ምና የሚባለው በዜማ ዜማው ምን በምን አይነት መንገድ ነው የተሰራው የሚለው አንዳንዱ ለስላሳ ዘፈን ለስላሳ እሺ አንዳንዱ ደግሞ ሀይ ነገር ያላቸው ላይ ከፍተሩ ነገሮችን የሚወድሱ ሊኖር ይችላል ቅላጽ የሚወዳለ ማ ይወዳለ ኢቭን አለ የዘፈን ተፈጥሮች ማለ የሚፈልጉሉ ማይፈልጉ አሉ አሁን ለምሳሌ ሬጌ ነገር ምናምን ዚ ስራ ቅላጽ ምናምን ብዙ እንትንም ኔቸሩ ከዛም ስለመጣ እንደዚህ አሁን ለዛ ነየብ ጋ የለም ነየ መኮን ያምራል ነው በራሱ የሚፈልግ ማይፈልግ አሁን ለምሳሌ ውበት ጎደል ለምትለው የሚፈልገው ቦታ ላይ ሆን ነገር ሲኖር ማያስፈልገው ቦታ ላይ ሲገባ ማለት ነው እሺ ልክካለ አላለም እሺ እሱም ኖሮ ቃላቱ መጥፎ ቢሆንስ ስድብ በስድብ ይሆን ተመልሽ ያለው ጥላይን አረሰውትም እንግዲህ ይሄን ይመስላል ቆይታችን እንደ ነው ነው በዚህ አጋጣሚ በ7544 ላይ ለምትወዷቸው ለምታደንቋቸው ድምፃውያን ድምፃቸውን እንድትሰጡ ለእኛ ማሳባስተታችሁን እንድታስቀምጡልን በአክብሮት እንጠይቃቸዋለን ባላገሩ ምርጥ ይዞት በነበረው ቅድ እንግዲህ ይህን ውድድር በአጭር ጊዜ ለማጠናቀቅ እየሰራ በነበረበት ወቅት ኮሮናም ገባ ከዛ በኋላ እንግዲህ ደግሞ ሀገራችን ውስጥ ባሉት ግጭቶች ትንሽ ተራዝሟል አሁን ግን ከመቸውም ጊዜ በላይ ደፋ ቀና እያለ የሚገኘው ይህንን ውድድር በአጭር ጊዜ ለማጠናቀቅ ነው በአጓጊ ሽልማት ጭምር ነው እንግዲህ ሁላችንም የምንጓጓው ውድድር ሆኗል በአጭር ጊዜ ይጠናቀቃል እናንተ ማሳባት ሀሳብ አስተያየታችሁን መስጠታችሁን ቀጥሉ በዚህ አጋጣሚ ተወዳዳሪዎቹም ከተለያየ አካባቢ የሚመጡ ስለሆኑ እንግዲህ በሀገራችን ውስጥ በነበሩት አንዳንድ ግጭቶች ውድድሩ ትንሽ ዘግየት ለማድረግ ተገደናል ተግዳሮትም ነበሩብን ግጭቶቹ ስለዚህ አሁንም ግን ያለው በሀገራችን ውስጥ የሚስተዋለው ነገር አንጻራዊ ሰላም ቢሆንም ውድድሩን በጭር ጊዜ ማጠናቀቅ ስላለብን በጭር ጊዜ ለማጠናቀቅ ደፋ ቀና እንገኛለን እናንተም ለተወዳዳሪዎችም ለኛም በ745 ላይ ሀሳብ አስተያየታችሁን መስጠታችሁን ቀጥሉ በነገራችን ላይ ባላገሩ ምርጥ ተወዳዳሪዎችን አንደኛና ሁለተኛ ብሎ መሸለም ብቻ ሳይሆን ተወዳዳሪዎቻችን ከየቤታቸው የሚመጡ ስለሆኑ በሙያ በስልጠና የማይሞት ሀብት እውቀት ይባላልና በስልጠና በትምህርቱ እጅግ ቁም ነገር እንዲሰንቁበት ማድረግም ስለሆነ ጭምር ተዳዳሪዎቹንም እጅግ እየታሹና እየበሰሉ ከጊዜ ወደ ጊዜ እንደ ወይን እየጣፈጡ እንዲመጡ የማድረግ ስራ ነው እየሰራ የሚገኘው ተመልሽ እመጣለሁ የረሳውት ነገር የለም እርግጠኛ ነኝ አረሳውማ ብቀርም ልቀር እችላለሁ እመጣለሁ ልቀር ይችላል ዳይሬክተር እንድትዘኝ